ናችሁ ውድ የቻናላችን ቤተሰቦች ዛሬም ማሳያችሁ 5 ደቂቃ ባልሞላ ታይም ውስጥ እንዴት አድርገን አፕሊኬሽን እንደምንሰራ ነው። በጣም ገራሚ የሆነ አፕሊኬሽን ነው የምንሰራው እና ያለምንም ፕሮግራሚንግ ኦር ኮዲንግ እውቀት ያለምንም ክፍያ እንዲሁም የምንሰራው አፕሊኬሽን ማለት ነው ዳውንሎድ ለማድረግ የማያስቸግር በጣም ትንሽ ሜጋባይት በጣም ትንሽ የሆነ ሳይዝ ያለው አፕሊኬሽን ነው የምንሰራው 10 ሜጋባይት የማይበልጥ ማለት ነው። እንዲሁም ብዙ ዌብሳይቶች እንዲሁም አፕሊኬሽኖች ለእናንተ አፕ የሚሰሩላችሁ አሉ። እነሱ ደግሞ ክፍያ ይጠይቃሉ እና የሚሰሩላችሁ አፕሊኬሽኖችም ሳይዛቸው በጣም ትላልቅ ነው። ለምሳሌ 30 40 እና ከዛ በላይ የሆነ ሜጋባይት ያላችሁ አፕሊኬሽኖች የሚሰራላችሁ። ስለዚህ እኛ አሁን የምንሰራው ማለት ነው በጣም ትንሽ ሳይዝ ያለው አፕሊኬሽን ነው። ስለዚህ ቀጥታ ወደ ስራው ነው የምንገባው። ግን ስራውን ከመጀመራችን በፊት አንድ የሚያስፈልገን ነገር አለ። እሱም ኢሜል ያስፈልገናል። ምክንያቱም በኢሜላችን ነው ሬጂስተር የምናደርገው። ስለዚህ ኢሜል ያልከፈታችሁ አዘጋጁ። አከፋፈቱን ማታውቁ ካላችሁ ዲስክሪፕሽን ቦክስ ላይ ማለት ነው የኢሜል አከፋፈት የቪዲዮ ሊንክ አስቀምጥላችኋለሁ፣ ተመልከቱ። አንድ እዚህ ጋር ልነግራችሁ የምፈልገው ነገር ደግሞ ዩቲዩብ ቻናል ያላችሁ ማለት ነው የዩቲዩብ ቻናላችሁን ኢሜል እዚህ ላይ አትጠቀሙት። ማለት በቃ አዲስ ኢሜል ክፈቱ። የዩቲዩብ ቻናላችሁን ኢሜል ከምንም ጋር እንዳታነካኩ። አሁን ቀጥታ ወደ ስራው ነው የምንገባው። ሪሊ 5 ደቂቃ እንኳን አይወስድም ስራው። ስለዚህ ሰርች ባሩ ላይ ማለት ነው appcreator24.com በሉና ሰርች አድርጉ። appcreator24.com ዌብሳይቱ ይሄ ነው። ከዛ ጎ በሉት። እንደምታዩት የዌብሳይቱ ባክግራውንድ ይሄን ይመስላል። ሲታይ ራሱ በጣም ማራኪ ነው እና ስክሮል ዳውን በማድረግ እዚች ጋር ማለት ነው ሳይን ኢን የሚልና ሳይን አፕ የሚል ይመጣል። ልክ እንደዚህ ማለት ነው። እንግዲህ አዲስ ገቢ ስለሆነ እኛ ሳይን አፕ ነው የምናደርገው። እንደዚህ ስክሮል ዳውን በማድረግ እዚች ጋር ስማችሁን ይጠይቃችኋል። ስማችሁን አስገቡ። ቀጥሎ ሀገር ይጠይቃችኋል። ኢትዮጵያ ስላለች ኢትዮጵያ ምረጡ። ከዛ እዚች ጋር ኢሜላችሁን ይጠይቃችኋል። ኢሜላችሁን አስገቡ። ከዛ የኢሜላችሁን ፓስወርድ አስገቡ። ከዛ በኋላ አይ አክሰፕት የሚለውን ንኩና ሴንድ በሉ። አሁን ወደ ኢሜላችን ኮንፊርሜሽን ሊንክ ይልኩልናል። ወደ ጂሜላችን ተመልሰን ኮንፊርም አድርገን ከዛ ስራውን መጀመር ብቻ ነው። እዚች ጋር እንደምታዩት ልከውልኛል። ይሄን ነካና እዚች ጋር ማለት ነው ኮንፊርሜሽን ሊንኩ ይሄ ማለት ነው እና እሱን እነካለሁ። ኦኬ እዚች ጋር እንደምታዩት your email is already confirmed ይላል። ኮንፊርም አድርገናል። አሁን ወደ ስራው መግባት ብቻ ነው። አሁን ወደ ብሮዘሪ እመለስና ወደ ክሮም ማለት ነው ሪፍሬሽ አደርገዋለሁ። እሺ እዚች ጋር እንደምታዩት ባከሚል አለ። ባከሚለውን ንኩ። ከዛ እንደዚህ ስክሮል ዳውን በማድረግ ኢሜላችንን ኮንፊርም ስላደረግ አሁን ሎጊን ብለን መግባት አለብን። ስለዚህ ኢሜላችንን እናስገባለን። ከዛ የኢሜላችንን ፓስወርድ ከዛ በኋላ ሳይን ኢን የሚለውን እንነካለን። እሺ እንደዚህ ይመጣል።
እዚች ጋር ማለት ነው አፕ ኔም የሚል ይመጣል። እኔ አሁን ዛሬ የምሰራው አፕ ቲሞ የሚባል አፕ ነው። ስለዚህ ለአፕ ኔም ቲሞ የሚል ስም አስገባለታለሁ። እዚች ጋር አፕ አይከን የሚል አለ። እዚች ጋር ደግሞ ኦፕሽን 1 የሚል አለ። ኦፕሽን 1 የሚለውን ንኩ። ከዛ ፐርሚሽን ይጠይቃችኋል። አለው ባሉትና ዳውንሎድ ውስጥ ገባለሁ። ከዛ ለአፕሊኬሽኔ ፕሮፋይል ፎቶ አስገባለሁ። እዚች ጋር አፕ ዲስክሪፕሽን አለ። እኔ አሁን የምሰራው አፕ ብሮዘር አፕ ስለሆነ ለአፔ ዲስክሪፕሽን አስገባለሁ። እንደዚህ ብዬ ካስገባው በኋላ ኔክስት የሚለውን እነካለሁ። ሁለተኛ ላይ የጠየቀኝ አፕ ስታይል ነው። አፕሊኬሽኑ ሲከፈት ምን አይነት ስታይል እንዲኖረው ትፈልጋለህ ይለኛል። ከዚህ ውስጥ ይሄኛው ተመችቶኛል፣ ሬድ የሚለው። ስለዚህ ሬድ የሚለውን ልንካና ኔክስት። ኦኬ እዚች ጋር ሶስተኛ ላይ የጠየቀኝ ደግሞ ምን አይነት አፕ ነው የምፈልገው እያለኝ ነው። ቻት፣ ሶሻል ኔትወርክ፣ ዌብ አፕ፣ ቲቪ ኦር ቪዲዮ አፕ፣ ሪቪው ኦር ቱቶሪያልስ፣ ብሎግ አፕ፣ ራዲዮ ስቴሽን ኦር ሙዚክ። ብዙ አይነት አማራጭ አለው። እናንተ የፈለጋችሁትን ከዚህ ውስጥ መምረጥ ትችላላችሁ። እኔ አሁን መስራት የፈለግኩት ዌብ አፕ ነው፣ ብሮዘር አፕ ነው። ስለዚህ ዌብ አፕ የሚለውን እመርጣለሁ እና እሺ እዚች ጋር ማለት ነው ለዌብሳይቱ ታይትል አስገባለት እያሉኝ ነው። እኔ ቲሞ እለዋለሁ። እዚች ጋር ደግሞ ዌብ ፔጅ የሚለውን ብሮዘር አፕ ስለሆነ ሰርች ኢንጂን ያስፈልገኛል። ስለዚህ ሰርች ኢንጂን ደግሞ የምጠቀመው ጉግል ነው። ሶ ይሄንን ሃይፐርሊንክ አስገባለሁ በዚህ ፎርሙላ ማለት ነው። በዚህ ፎርም ነው የምናስገባው። ስለዚህ https ብለን ሃይፐርሊንኩን ካስገባን በኋላ google.com ብለን ኔክስት እንለዋለን። አሁን በሚገርም ሁኔታ አፓችንን ሰርተን ጨርሰናል። ስለዚህ ጎቱ አፕ ማናጀር የሚለውን ንኩ። እዚህ ጋር እንደምታዩት ዳውንሎድ ማድረጊያ ሊንክ እዚህ ጋር አስቀምጠውልናል። አንድ እዚች ጋር እንድትሞክሩት የምፈልገው ነገር አለ። ይሄን የሰራነውን አፕሊኬሽን ማለት ነው ፓስወርድ ማድረግ ከፈለጋችሁ፣ ለምሳሌ ይሄ አፕሊኬሽን ሲከፈት ፓስወርዱን አስገብተው እንጂ እንዳይከፍትላቸው ከፈለጋችሁ ምን ታደርጋላችሁ? እዚች ጋር ጄኔራል ኢንፎ የሚለውን ንኩና ከዛ ጄኔራል የሚለውን ንኩ። ከዛ እንደዚህ ስክሮል ዳውን በማድረግ እዚች ጋር አክሰስ ፓስወርድ የሚል አለ። አክሰስ ፓስወርድ የሚለው ቦታ እዚች ጋር ፓስወርዳችሁን አስገቡ። ለምሳሌ እኔ $1953 ልበለው። ከዛ ስክሮል ዳውን አድርጋችሁ ሴቭ የሚለውን ንኩ። እዚህ ጋር ዳውንሎድ አፕ የሚለውን እንነካለን። ኦኬ አፕሊኬሽን ላይ እንደዚህ ይመጣል። ግን እዚህ ጋር ገና አፕሊኬሽኑን እየሰሩት ስለሆነ ስለዚህ ከአንድ ደቂቃ በኋላ ቼክ አድርግ እያለኝ ነው። ሶ እስከሚሰሩ ለአንድ ለሁለት ደቂቃ ማለት ነው መታገስ አለብኝ። እንደዚህ ሪፍሬሽ ያደርጋችሁ ቼክ ማድረግ ትችላላችሁ። አፕሊኬሽንን ሰርተው ጨርሰዋል። ስለዚህ ዳውንሎድ አፕ የሚለውን እነካለው። ከዛ ያው ስቶሬጅ ፐርሚሽን ይጠይቀኛል ክሮም። ከዛ አለው እለዋለሁ።
ከዛ እዚች ጋር ኦኬ ትሉታላችሁ። ያው አሁን ዳውንሎድ እያደረገ ነው ማየት እንችላለን። ያው 10 ሜጋባይት ማለት ነው። በጣም ስሞል ሳይዝ ነው ያለው። በሞባይል ዳታም ዳውንሎድ ለማድረግ በጣም የሚያስቸግር አይደለም። ዳውንሎድ አድርጎ ጨርሷል። ስለዚህ አሁን ኢንስቶል ማድረግ ብቻ ይቀረኝ። ኢንስቶል ስታረግ ኢንስቶል አልሆነላችሁ ካለ ማለት ነው ፕሌይ ስቶርን ፎርስ ስቶፕ እንዲሁም ዲስኤብል ማድረግ አለባችሁ። ከዛ ቀጥታ ወደ ክሮም ትመለሱና አፕሊኬሽኑን ኢንስቶል ታረጋላችሁ። ኦፕን እንለዋለን። እንደዚህ እንደምታዩት ፓስወርድ ይጠይቀኛል። ለምሳሌ ልክ ያልሆነ ፓስወርድ ላስገባለት እስኪ። እንደምታዩት ፓስወርዱ ልክ አለ ይለኛል። ስለዚህ ትክክለኛውን ፓስወርድ ላስገባለት እና አሳያችኋለሁ። እንደዚህ ይከፍታል። እዚች ጋር ማለት ነው ሰርች ባሩ ላይ የፈለግነውን ነገር ሰርች ማድረግ እንችላለን። ለምሳሌ አንድ የማደንቀው ሰው አለ፣ እሱን ጽፌ ላሳያችሁ። ሮማን ሬይን ብዬ ሰርች ይችላል። እዚህ ጋር እንደምታዩት ልክ እንደዚህ ይመጣል። አያችሁት? አሪፍ ብራውዘር አፕ የሰራ ነው። እንዲሁም ቪዲዮ እንዲያመጣልን ከፈለግ እዚህ ጋር ቪዲዮ የሚለውን እንነካዋለን። ልክ እንደዚህ ያመጣል። እስኪ አሁንም ሌላ ነገር ሰርች አድርጌ ልሞክረው። አንድሮሜዳ ብዬ ሰርች ላድርግ። እዚህ ጋር እንደምታዩት ይሄው እንደዚህ ያመጣል። ሰፋ ያለ የኢትዮጵያን ስልጣኔን እንዳስስበታለን። እጅግ በርካታ የሆኑ የታሪክ ጸሐፍት ተመራማሪዎች እንደሚመሰክሩት በምንኖርባት በመሬታችን እጅግ ገናና ስልጣኔ ከነበራቸው ጥቂት የዓለማት ሀገሮች በቀደምትነት የምትጠቀሰው ሀገራችን ኢትዮጵያ ናት። አሪፍ ያልሆነ ብራውዘር ያላችሁ በቀላሉ እንደዚህ ሰርታችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ይሄን ይመስል ነበረ። ቪዲዮውን ከወደዳችሁት ላይክ አድርጉልን። እንዲሁም ቻናላችንን ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ። እኔ አብራችሁ የነበርኩት አብዱ ነበርኩኝ። ስለነበረኝ ቆይታ አመሰግናለሁ።